ማዳም ትልቅ ደስ የሚል ስራ ተሰራለች ወደ ሳሎን ብቅ ስትል የቀለጠው መደብልቅ ከዛ በኋላ እኔ ሳያቸው በጣም ነው የሚያማምሩት ከዛ ማዳም ለኔ ማልኳት ማለት ነው ጎምጭጭ ዛሬ ላይ አገራችን መጥቶ እሱን እንደዚህ በማይቴ በጣም ነው የምናደደው ልክ ሞተር ሳይክል ሳሎን ውስጥ ገብቶ ሃይ እንዴት ናችሁ እኔ ፍሬዮት መለሰ የኮሜዲያን ሸቱ መለሰ እህት ነኝ ዛሬ ምን በተመሳሳይ ፕሮግራም ታሪኬን ላጫውታችሁ ቀርብ ያለው ባለፈው የሰጣችሁኝ ኮሜንት አስተያየት በጣም ደሳስ የሚሉ ናቸው እና በበለጠ ታሪኬን በደንብ እንድነግራችሁ አርጎኛል እና በቃ ይሄ ሁሌም ነበር ማለት ነው ተመጣ ድረስ ለረመዳን ለረመዳን ነው ሰውዬ ሁሌ ቀሰቀስ ነበር ለሌለሊ ከሁለተኛው ቀን በኋላ እንግዳ መጋበዝ ይጀምራል ማለት ነው እነሱም ተጋብዘው ይሄዳሉ እነሱ ጋር እንግዶች ይጋብዛሉ ጠረጴዛው እንደዚህ የሚሰፋ ነው እንግዳ ሲኖር ከጓደኞቻቸው ክርስቲያኖችም አሉ እና ይጠሯቸውና ክርስቲያኑ ሙስሊም አብረው በአንድ ጠረጴዛ ላይ ያፈጥራሉ ማለት ነው ከዛ በኋላ ደግሞ እነሱም እንደዛው ቤታቸውም ጠርተው ያስፈጥሯቸዋል ክርስቲያኖቹ ማለት ነው እኔም በፊት በጓደኞቼ ያየሁት ነገር እዚህ ጋር ደግሞ ሞር አዳብረው ሳይው ለኔ ትልቅ ደስታ ነበር የሚፈጥርልኝ ያ ነገር እንደዚህ ያለ ሲሄድ እኔ ምግብ አልበላም በቃ 5 ሊትር ጁስ እና 5 ሊትር እርጎ ነው የሚገዛው በቀን በቀን ማታ ማታ ብቻ ያችን የሚጠጡት እንጠጣሉ ከዛ በኋላ የተረፋቸውን አይጠጡትም በማግስቱ አዲስ ነው የሚገዛው ለዛውም ሲያቀታይ በማል ጊዜ ካገኘው እየጠጣው ነው መሰራው እሱም ማለት ነው በጣም ነው የሚያደክመው የረመዳን ስራ የሚጠባበሱ ነገሮች አሉ እነሱን በመጠባበስ ረጅም ሰዓት ይፈጃል ደስ በሚል ሁኔታ አብረው እየበሉ አብረው እየጠጡ አብረው እየተፈቃቀሩ ነው ረመዳንን የሚያሳልፉት እና የረመዳን ይሄን ይመስላል ከዛ በኋላ ኢድ ይደርሳል ማለት ነው ኢድ ከመድረሱ ከሶስት ቀን በፊት ማዳም ትልቅ ደስ የሚል ስራ ተሰራለች መጀመሪያ ከቤቷ ነው የምትጀምረው ልጆቿን ከልጆቿ ተሰበስባለች ከዛ በኋላ እየሄደች ሱካላቸው ከጓደኞቿ ቡቲካላቸው ከእያንዳንዳቸው ሰዎች ተሰበስብና ልብስ የሚበሉ ነገሮች ለረመዳን ለበዓል ማክበሪያ አስፈላጊ የሆኑ ነገሮችን በአጠቃላይ ተሰበስብና ቤት ይዛት መጣለች ከዛ በኋላ በትልልቅ ካርቶን እንደዚህ እንለጥፍና ዙሪያውን ከእያንዳንዱ ነገር እዛ ካርቶን ላይ ይሞላል ከዛ በኋላ ይታሸግና ልክ አመት ባሉ አንድ ቀን ሲቀረው በራሷ መኪና ከስቤራው ጋር እየወሰደች ለእያንዳንዱ ችግረኛ ቤተሰብ ያንን ነገር ታደላለች ረመዳንን ተደስተው አብረው ይውላሉ ማለት ነው እና በጣም ደስ የሚለው ነገሯ ይሄ ነው እያሸግን ማለት ነው ከዛ ማማ አና ከሜን ፎአራ ሌሽ መብታቲኒ ሃይዳ አልኳት ከዛ በኋላ ያ አላ ፈሪዳ ሃራ ማለችኝ ማለትም እንደዚህ ከምሰጫቸው ውስጥ እኔም ደሃ ነኝ ለምን ለኔ የማይሰጠኝም አልኳት ከዛ እሷ ደግሞ በፍጹም አይደረግም እኔ ላንቺ ገዛልሻለሁ ገዝቼልሽም የለው ያለችኝ ከዛ በኋላ አይ በቃ እንደዚህ ሲደረግ ያው እኛም ከችግረኞቹ አንዱ ነን ብለን ነው ስላት በቃ ለነገሩ ወስዳ ለኔም አዲስ ልብስ ነው ሁል ጊዜ ለረመዳን ለበዓል አዳዲስ ነው የምታለብሰኝ ማለት ነው አይ እኔ ስቀልድ ነው አንቺን ላስቅሽ ነው አልኳት ለበዓላቸው ሁሉም መርዳት ስለሚፈልግ እንኳን ተጠይቀው አይደለም እራሳቸውም ይረዳሉ በፍላጎት ማለት ነው ከዛ በኋላ ወስዳ ለእያንዳንዱ ሰጠች ማለት ነው ስትመለስ የቤቱ ዝግጅት ጀመረ ኢዳል ፈጥር በተለየ ሁኔታ በጣም በደማቅ ሁኔታ የሚከበር በዓላቸው ነው ዛገር ማለት ነው ላ ቤቱ በተለየ ሁኔታ ተጸዳ እኔና ሪቻ ብቻ አይደለንም ሶስተኛ ሰው ራሱ መጥቶልን ማለት ነው ቱርካዊ የሆነች በየቤቱ የታች የጠበቀው ሚስት እንደዚህ አይነት ዝግጅት ሲኖር በየቤቱ ጌዴስ ታገዛለች ተመላላሽነት ማለት ነው እሷ ሁሉ መጥታለን እንዳል ለቤት ሙልጭ ተደርጎ ተጸዳ ከዛ በኋላ የዛን ቀን የማዕረግ እቃ ነው የሚወጣው ጎልደን ማንኪያዎች ሹካዎች ቢላዎች እንደገና ጎልደን እንደዚህ እያንዳንዱ ምግብ ማቅረቢያ ጎልደን ነው መጋረጃው ቴብሉ ማች በጣም የሚያምር ለዛ ቀን ብቻ የሚወጣ ነው እንዳለ የቤቱ ሲልቨሮች ጌጣጌጦች በአጠቃላይ በመርዝ ተጸጥተው እንደዚህ ነው የሚያንተገትጉት ማለት ነው ከዛ በኋላ በቃ በተለዩ ምግቦች በጣም አሪፍ አሪፍ ምግቦች የዛ ሀገር ባህላዊ ምግቦች ይሰራሉ ከዛ ለረመዳን ማዕት እንግዳ ነው የሚጋበዘው ልጆቿ የልጅ ልጆቿ እያንዳንዳቸው እንግዳ ጋብዘው ይመጣሉ እኔና ሪቻ ራሱ የተለየ ዩኒፎርም ነው ያለን ለበዓል ቀን ተብሎ የሚወጣ እና ለስፔሻል እንግዳ ተብሎ የሚወጣ ዩኒፎርም ነው ያለን እሱን ለበስን እንግዶቹ መጡ ከዛ ዝግጅቱ ይጀመራል እንዲቹ ያለማቋረጥ ይበላል ይጠጣል እያንዳንዱ ሰው ስጦታን ይዞ መጣው እንደዚህ የተሰራ የታሸገ ማለት ነው ቴምር ቸኮሌት ኩኪሶች እንደገና ደግሞ የዛ ሀገር ጣፋጭ መጠጦች
ያሉበትን በሪኮርድ በሳጣራ ባለው ቅርጫት ተደርጎ እያንዳንዱ ሰው ጊፍት ይዞ ነው የሚመጣው። ከእያንዳንዱ ጊፍት ውስጥ ይቀርባል፣ ይበላል፣ ይጠጣል። ከዛ በኋላ በቃ በጣም ደስ የሚል ሁኔታ ይከበራል። ሌላው ግን በጣም የሚያናደድና የሚያስጠላኝ ነገር እዛ ያሉ ትልልቆቹ ሰዎች ሺሻ ያጨሳሉ። ለእያንዳንዱ ሰው በልተው ጠጥተው ከበቃ በኋላ ወደ ሶፋቸው ይቀመጡና ቡና ከተፈላ በኋላ ሺሻ። የዛኔ ሪቻ ብቻዋን መስራት ስለማችል እኔንም ታሳየኝና አብረን ነው የምንሰራው ማለት ነው። እኔ ደግሞ በጣም አለርጂክ ነኝ። ያሳክከኛል፣ አፍንጫዬን ይበላኛል፣ ያስነጥሰኛል። በጣም ነው የምጠላው እሱን ነገር። ምንም ማድረግ ስለማልችል አማራጭ ስለሌለኝ ያንን እንሰራለን፣ እንወስድላቸዋለን። እያንዳንዳቸው እሱን ሲያጨሱ ኮር የሚል ድምፅ አለው። ልክ ሞተር ሳይክል ሳሎን ውስጥ ገብቶ እንትን የሚል ነው የሚመስለው ማለት ነው። በጣም ነው የሚያስጠላው። ጭሱ ራሱ ቡል እያለ ወደ ኪችን ይመጣል፣ የብዙዎቹ ስለሆኑ ማለት ነው። እኔ በጣም ነው የሚያስጠላኝ። በቃ ከቁጥጥሬ ውጭ ነው የሚሆነው። ምን አለበት ሁሉ ነገራቸው እንዳለ ሆኖ ይሄ ነገራቸው ብቻ ቢቀርላለሁ። ዛሬ ላይ አገራችን መጥቶ እሱን እንደዚህ በማየቴ በጣም ነው የምናደደው። ሁሌ ተመስገን ይሄ ነገር አገራችን ባለመኖሩ ነበር እዛ ሆኜ ማለት ነው። ግን ያው ቆይቶ ቢሆን መምጣቱ አልቀረም እና በጣም ነበረ እሱን ነገር መስራት የምጠላው፣ ወላ ማቅረብም የምጠላው። በዛ ላይ ደግሞ ሰርተህ ካቀረብከው በኋላ አስሬ እሳት አንጣ ትባላለህ። እየወሰዱ እሳት እዛ ላይ ማድረግ እንደገና አጠገብ ነው የሚሞክሩት። እሳቱን አድርገው አጠገብ ነው እያሉ እንትን የሚሉት ሳትወድ በግድህ እዛ ጋር። ውይ በስመ አብ እንዴት እንደምቃጠል ማለት ነው። እና እቃዎቹ የሚያማምሩ ናቸው። እኔ መጀመሪያ ጊዜ እዛ ስገባ እቃዎቹ ተደርድረው ሳይ የመሰለኝ የአበባ ማስቀመጫ ነበረ። በስመ አብ እንዴት የሚያማምሩ አበባ ማስቀመጫዎች ነው ብዬ እንደዚህ እንግዳ ሲበዛ እያንዳንዱ እዛ ጌጦ ነው የተቀመጠው። በጠቅላላ ወጥቶ እንደዚህ አይነት ሲሻ ነው የሚሰራበት ማለት ነው። ከዛ ከረመዳን ውስጥ የሚያስጠላው እሱ ማጨቱ ላይ ሲደርሱ እሱ ያስጠላል። በተረፈ ደስ ነው የሚለው። በቃ ሁሉ ነገራቸው አብረው ነው የሚበሉት። እያንዳንዱ ሰው አዳዲስ ለብሶ ሸብርቆ ቤቱ ሸብርቆ እያንዳንዱ ነገር በቃ የሚያስደስት ነገር፣ ለአይን የሚያስደስት ነገር ነው የምታየው ማለት ነው። ከዛ በኋላ ነው እንግዲህ ያለው ነገር ሁሉም በልተው ጠጥቶ ሲወጣ ወደ ሳሎን ብቅ ስትል የቀለጠው መደብ ድብልቅልቁ ፈረስ የገባበት። ከዛ ሳላየው ገና ሳንሰራው ድክም ይለናል እናርቻ። ከዛ በኋላ በቃ ያንን ስናነሳ ስናመጣ ስናነሳ ስናመጣ ስናመጣ ውለን ከዛ ቆመን እሷ በአሏ ስለሆነ ብዙም አልጫናትም። እኔ ችግር የለውም እኔ እሰራለሁ ረፊ ነው የምላት። ቁጭ አረጋት እና እሷን እኔ ያንን ሳጥብ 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 የረመዳን ቀን ምናልባት በጊዜ ተኛን ከተባለ 8 ሰዓት ምናምን ልንተኛ እንችላለን። እና በጣም አድካሚ ከተጀመረ ጀምሮ እስኪያልቅ ድረስ ያለውን ጊዜ አሁን ላይ ራሱ ሳስበው እንደዚህ ሆኜ ሳስበው ድክም ይለኛል። የዛኔውን እያስታወስኩ ማለት ነው። 8 ሰዓት እንተኛለን። ያው እንደምታውቁት ደግሞ በማግስቱ ልክ 12 ሰዓት ነው የምንነሳው። እና አምስቶ ስለተኛ አርፍዳችሁ ተኙ የሚባል ነገር በተአምር የለም እዛ። በተአምር በፍጹም በሰዓታችን እንነሳለን። ከዛ በኋላ ደግሞ እንደገና ያው እንደዛው መደበኛ ስራችን እንቀጥላለን ማለት ነው። ራስ ምታት መሙም አለ፣ እድሜ ለፓናዶል። እዛ ፓናዶል በሽ ነው እንደ አስፔዛ ነው ተገዝቶ የሚቀመጠው። ያንን እየዋጡ መስራት ነው በቃ እንጂ በተአምር እንደዚህ ደክመሻል፣ እንደዚህ አረፍ በይ፣ እንደዚህ አድርገሻል፣ እንደዚህ ምናምን ብሎ ነገር የለም። እነሱ ቀልድ አያውቁም። በሚከፍሏት ብር ልክ ነው እያንዳንዷ ጉልበት አንድ በአንድ የሚያስተፉት። ማድረግ ባለባቸው ሰዓት በራሳቸው ጊዜ ያደርጋሉ። በተረፈ እንደዚህ ስራ ላይ ይሄ ሰዓት ላይ ቀልድ የለም። አንድ የባከነች ሰዓት ደቂቃ እንድትኖር አይፈልጉም ማለት ነው። ግን ኮንትራት ላይ እኮ የሚለው 8 ሰዓት ሲስሩ ነው የሚለው ኮንትራት ስትፈራረም ያለው ማለት ነው። ግን በፍጹም ማንም አይሰማም እንደዚ አይነቱ ነገር እዛ አይሰራም። በጣም አዝናለሁ እዛ ላሉት እህቶቼ። ከነባሉ የረመዳን ወቅት በጣም ደስ የሚል ነበረ። ሌላውን ታሪክ ደግሞ በረመዳን ያለውን በሚቀጥለው ደግሞ እነግራችኋለሁ ማለት ነው። ከዛ ቆሌ የተገፈፋ ውሃ ልውሰድ በሚል ሰበብ ይመጣና እንደዚህ ጨፍልቆኝ ረግጦኝ ነበረ የሚሄደው። ቱንቁመታቸው እንትሎ ከዛ የማይረሳኝ አልጋ ላይ ወጣሁኝ እና እነሱ አልጋ ላይ ቆሜ ማለት ነው ለእኔ ወርቅ ቀለበት ያመጣልኛል። በጣም ተጸጸተችና መጨረሻ ላይ ይቅርታ ጠየቀችኝ።